የኢትዮጵያ ውስጥ ፖለቲካ ከተጀመረ ጀምሮ የምለው አንድ ነገር አለ ባህል መስፋፋት አለበት መከበር አለበት ቋንቋ መስፋፋት አለበት መከበር አለበት እና ብሄር ፖለቲካ ሲሆን ግን በጣም በጣም አስቸጋሪ ነው ጉራጌ ክልል እንዲሆን የሚፈልጉ ሰዎች እንዳሉ አውቃለ ለምን ክልል የሚለውን አልደገፍክም የሚሉኝ ሰዎች እንዳሉ አንድ ነገር ትክክል ነው ትክክል አይደለም የሚለውን ነገር የሚመዝነው በምክንያታዊነት ከሰው ልጆች ልምድ ተነስቶ ምን ተማረ ትክክለኛውን ትምህርት ያዘወይ የሚለውም እኔ ኢትዮጵያ ውስጥ ፖለቲካ ከተጀመረ ጀምሮ የምለው አንድ ነገር አለ ባህል መስፋፋት አለበት መከበር አለበት ቋንቋ መስፋፋት አለበት መከበር አለበት ዘርና ብሄር ፖለቲካ ሲሆን ግን በጣም በጣም አስቸጋሪ ነው ጉራጌ ክልል እንዲሆን የሚፈልጉ ሰዎች እንዳሉ አውቃለሁ ለምን ክልል የሚለውን አልደገፍክም የሚሉኝ ሰዎች እንዳሉ አውቃለሁ እኔ ግን ለጉራጌም ሆነ ለአጠቃላይ ለኢትዮጵያ ህዝብ የምፈልገው የዛሬን አይተን ነገ ከነጎዳያ የሚመጣውን ነገር ሳናይ ተያይዘን ለእኛም ለልጆቻችንም የማይሆን ሀገር አንፍጠር ነው ለዛሬ ሊመስል ይችላል አሁን ብዙ የጉራጌ ክልል ይሁን እያሉ የሚጠይቁ ሰዎች እንዴት አርጎ አብሮ እንደሚኖር ነው እንጂ እንደሚኖር ነው እንጂ ሰው ማሰብ ያለበት እንዴት አርጎ ተከፋፍሎ ራሱን እንደሚከላከላለም ኖት ባንድ ሀገር ውስጥ የጉራጌን ክልል መሆን ትክክል አይደለም ብያ ምናለሁ ኦር ክል ንኝ ብሎ ሊጠቅ ሲጠይቅ ትክክል ብዬ ያለው ፊት ለፊት ይሄን የምለው በኢትዮጵያ ውስጥ በብሄር መደራጀት ከሚጎዳው ማህበረሰብ ውስጥ ትልቁ ጉራጌን ብያምናለ 6 በመቶ የዛ ማህበረሰብ አባል በሁሉም የሀገሪቱ ክልል ተንሰራፍቶ የሚሰራ ማህበረሰብ እኔ አንድ የራሴ ክልል ካልፈጠርኩ ብሎ እንትን ሲል ሳየው ከምክንያታዊነት መውጣት ተጀምሯል ይሄ ነገር አያዋጣንም ቀስ ብለን እናስብ ምንም ጥያቄ የለውም እኔ የጉራጌ አካባቢ የልማትን ሁኔታ ስናይ ከብዙ ቦታዎች ያነሰ የልማት እንቅስቃሴ ነው እንጂ የሚካሄደው የተሻለ ያ ግን በእኔ እምነት ክልል ስላልሆነ አይመስለኝ ያ ጥሩ አስተዳዳሪዎች በአካባቢው ማግኘት ስላልቻለ ዩ ነው የአንድ ጥሩ አስተዳዳሪ ምንነት የሚለካው በዘሩ አይደለም ማስተዳደር ይችላል አይችልም ጉራጌ ስለሆነ ጥሩ ያስተዳድራል አንድ ኦሮሞ ወይም አንድ አማራ ስለሆነ አያስተዳድር የሚባል ነገር ምንም ትርጉም የሌለው ነገር ነው እኔ ትምህርት ሚኒስቴር ሆኜ በዩኒቨርሲቲዎች አይቸዋል አስተዳደርና ዘር ፍለጋ አንድ በጣም የተለያየ ነገር እንዳልኩት ነው ባህል ማክበር ቋንቋ ማክበር ማበልጸግ ምንም ችግር የለውም። አጠቃላይ ፖለቲካ የሚባለውን ነገር ግን የሁሉንም የዛን አገር ህዝብ የሚመለከትን ጉዳይ በዘርና በብሔር ስን ከታትፈው ችግር ውስጥ እንገባለን አየ ነው 30 ምና ምና አመት የጉራጌ ህዝብ ካሰባሰበና አቅሙን ካበረታታ ከማንም ያልተናነሰ ስራ መስራት ይችላል ብዬ አስባለሁ ጉራጌ ህዝብ ውስጥ ዩኒቨርሲቲዎችን በሚመለከት እውነቱ አሁን ሌላ ተጨማሪ ካምፓሶች ለመስራት ሳይሆን ያሉትን ዩኒቨርሲቲዎች ማብቃት ትልቁ ስራችን ነው መጀመሪያ ከዛ በኋላ በሁሉም ቦታ አንትን ማድረግ ይችላል ዩኒቨርሲቲዎች ራሳቸውን የሚያስተዳድሩ ይሆኑ ብለን ኦቶኖመስ የሆኑ ዩኒቨርሲቲዎች ለመፍጠር እየሞከርን ወልቂጤ ዩኒቨርሲቲ ማትዋን ፖይንት ወደዛ መሄዱ አይቀርም ያን ጊዜ ቡታጅር አይደለም የፈለገበት የሚያዋጣ ነው ብሎ የሚያስብባቸው ቦታዎች ይሰራል እስከዛ ግን መጀመሪያ ዩኒቨርሲቲ እናርጋቸው እነኝም ቦታዎች ጥሩ ሃይ ስኩል እንኳን አይደሉም አንዳንዶቹ መጀመሪያ በደም ዩኒቨርሲቲ እናርጋቸው ከዛ በኋላ ዘን ወደ ሌላው ማህበረሰብ እንዲደርሱ እናረጋለን ዘሄ እቸነሁ ንቃር ሳሬም እሺ በጣም አመሰግናለሁ አጭር አረጋለሁ በዚህ መድረክ ላይ ስለተገኘው በጣም ደስ ብሎኛል ክቡር ጠቅላይ ሚኒስትሩም እንደዚህ አይነት የህዝብ ጥያቄዎችን እንድንሰማ የተለያዩ አካባቢዎች እንድንሄድ ማድረጋቸው በጣም ደስ ብሎናል ምክንያቱም ብዙ ጊዜ የራሳችን ብቻ ስለምናዳምጥ ሌላ ቦታ ሄደን ደግሞ ግንዛቤ ያሰፋል ብዬ አስባለሁ በተለያዩ አካባቢዎች የተለያየ አስተዳደር ጥያቄዎች አሉ ክልል ላይሆን ይችላል ወረዳ ሊሆን ይችላል ዞን ሊሆን ይችላል ቀበሌ ሊሆን ይችላል ስፔሻል ወረዳ ሊሆን ይችላል በተለያየ አካባቢዎች እንደዚህ አይነት ጥያቄዎች አሉ መነሻቸው የተለያየ ሊሆን ይችላል አንዳንዶቹ ተገቢ አንዳንዶቹ ተገቢ ያልሆኑም ሊሆኑ ይችላሉ ነገር ግን አሁን እዚህ ላይ የተነሳው ሌላው ጥያቄ የልማትና የሰላም ጉዳይ በአገሪቷ በሁሉም አካባቢ የሚነሱ ናቸው ያለፉት አራት አመት ተኩል የለውጥ ጊዜያት ካየን አገሪቷ ያጋጠማት ችግሮች ቀላል አይደሉ እነዚህ ችግሮች የሚመነጩት ሁሉም ከውስጣችን አይደሉ ውጫዊም በግሎባሊም በሪጅኑም በዚህ ቀጠና በአፍሪካ ቀጠና ውስጥም በሚድል ያሉ ነገሮች ናቸው አንድ ቀበሌ ትንሽ ቀበሌ አንድ ቦታ ላይ የምናየው መገዳደል ምናልባት እዛ የተጠነሰም ላይሆን ይችላል ከፍ ያለ ቦታ ላይ የተጠነሰሰ ሊሆን ይችላል ሰፋ አድርጎ አገሩታ የአጋጠም አዳደጋዎች ምን እንደነበሩ ማሰቡ ጥሩ ይመስለኛል በሁሉም አካባቢ ያሉ የልማትና የሰላም ጥያቄ እንዳለ ሆኖ በብዙ ቦታዎች ስንሄድ የምናየው አሁን ለውጥ እንዳለ ነው እኔ እስካሁን ያየሁት ሰሞኑ ራሱ ቤኒሻንጉል ነበርኩ ቤኒሻንጉል ያየሁት ነገር ትላንትና አዋያዎች መድረክ ለምተናግር ያለው በፍጹም ካሰብኩት የተለየ እዛ ያለው ቲም አስተሳሰቡ የሚናገሩት ከለውጡ በፊት የነበረው ብዝበዛ እና አሁን ያለው ሁኔታ አይቻለሁ ሶማሌ ራሴ የሚመራው ክልል ስለሆነ በለውጡ ምን ተጠቀመ እንደተጠቀመ በደንብ ምግለጽ ይችላለሁ ስለዚህ እነዚህ ጥያቄዎች ግን የምንፈታው አንደኛ የተሰሩት ስራዎችን በማድነቅ የተሰሩ ስራዎችን ባለማሳነስ መሆን አለበት ብዙ ነገሮች በሰላም ዙሪያ በልማት ዙሪያ በፍትህ ዙሪያ ብዙ የተቀየሩ ነገሮች አሉ ሁለተኛ ደግሞ የህዝቡ ከህዝቡ ደግሞ የሚጠበቀው ከጠባቂነት እንድንወጣ በተለ በብዙ አካባቢዎች አሁን የተወሰነ የመጠበቅ ባህል ስለተፈጠረ ያ ጠባቂነት ባህል የራሴ ክልልም ጭምር ማለት ነው በመንግስት ብቻ ልማት እንደሚመጣ አድርጎ ማሰቡ ሰፋ አድርጎ በእርግጥ የጉራጌ ህዝብ መንግስትም የሚጠብቅ ህዝብ ነው አይባልም በዚህ ከዚህ አንጻር አርአያ የሚሆን ህዝብ ነው ለሌላው በራሱ የስራ ባይሉ በጣም ጠንካራ የሆነ በራሱ ልማት የሚሰራ ህዝብ ስለሆነ ከሱ ብዙ የምንማረው ነው እነሱን ይህን ለማሳሰብ ሳይሆን በአጠቃላይ እንደ ደረጃ ያለው ነገር ለማሳሰብ ነው ያነሳቸው የልማትና የሰላም ጥያቄዎች ሁሉም ቦታ ያሉ ጥያቄዎች ናቸው የብልጽግና ፓርቲ ከተመሰረተ በኋላም በብዙ ቦታዎች ላይ መሻሸሎች ታይቷል አንዳንድ ቦታዎች ደግሞ ችግሮች ተፈጥሯል እነዚህ ችግሮችን ለመፍታት እስካሁን የሄድንባቸው ነገሮችን ካየን የሰሞኑን የትግራይ ሰላምን ጨምሮ ብዙ አደጋዎችን እንደተሻገር ነው ከዚህ በላይ የሚመጣ አለ ብዬ ኔ አላስብም ከአሁን በኋላ አገሪቷን ወደ አካታችነትና ወደ ዲሞክራሲያዊ አካሄድ የምንወስድበት አጋጣሚ ይኖረናል በቀሩ ጊዜያትም ይህን ዛሬ ያቀረባቸው ጥያቄዎች መሰል ጥያቄዎች መንግስት ትኩረት ሰጥቶ እንደሚመለስ እርግጠኛ ነኝ ዛሬ ጠቅላይ ሚኒስትሩ እኛን አመራሮች ሁሉ ይዞ መምጣቱም ለዚህ ጉዳይ የሰጠውን ትኩረት ያሳያል ብዬ አምናለሁ አመሰግናለሁ ዛሬ ስለመጣው በድጋሚ በጣም ደስ ብሎኛል የጉራጌ ህዝብ ያው ኦሮሚያ ክልሉ ነው ኦሮሚያ ውስጥ ሰፊ ስራ ነው ከተሞችን ከተሞች በማድረግ በማልማት ንግድን በማሳለጥ ኢንዱስትሪ ላይ በመስራት ከፍተኛ ስራ ነው እየሰሩ ያሉት ያንን አጠናክረን እንቀጥላለን በዚህ በዞን ውስጥም እንደ ክልላችን ያለብን ሀላፊነት ለመወጣት ጥረት እያደረግ ያለ ነው ከህዝቡ ጋር አንድ ትምህርት ቤት ጨርሰናል ደግሞ እሱ ላይ የአሁኑን ረመዳን እና ፋሲጋን ደግሞ አይተን ሰራ እንደምንሰራ አብረን እናያለን ኦቤን የራሳቸው ቴሌቪዥን ስለሆነ ጉራግኛ ብሮድካስት ያደርጋል የጉራጌ ስለሆነ ራሱ ኦቤንም በእነሱ ታክስ የተገነባ ስለሆነ ይህን እያደረግን ነው ወደፊት ደግሞ ትልቅ መርካቶችን ኦሮሚያ ውስጥ ከጉራጌ ባለ ሀብቶች ጋር እንደምንሰራ ንም ጥርጥር የለኝም በጣም ታታሪ ህዝብ ነው ቅድም ፕሮፌሰር ብርሃኑ እንዳለው ህዝቡ ተባብሮ ትኩረት ካደረገ ዞኑ ላይ ዞኑም በአጭር ጊዜ መቀየር ይችላል ለምን በእኛ ከተሞች አቃለውነ መሰረተ ልማት በመስራት ችግሮችን በመፍታት የጉራጌ ባለ ሀብቶች ካላቸው አጉድለው እንዴት እንደሚሰሩ አቃለው ስለዚህ ሰው ወደዚህ ፊቱን አዙሮ ተባብረን ከሰራን ሁሉን ነገር በአጭር ጊዜ መቀየር ይቻላል የመልካም አስተዳደር ጥያቄ የልማት ጥያቄ ግን ሁሉም ቦታ ያለ ጥያቄ ነው ሰሞኑን እኔ አፋር ነው የነበርኩት እዛ ያለው አስተሳሰብ የላቀ ነው በጣም ግን ችግር ውስጥ ሆኖ ነው ህዝቡ አላምዱላ ይላል ግን የሚቀሩ ደግሞ ይሄ ያለ ይሄ ያለ እንደርስበታለን እንሰራለን ብሎ በዛ ነው የሚሄደው ከዛ ረገድ ደግሞ የጉራጌ ህዝብ በጣም ትልቅ ተሞክሮ ያለው ህዝብ ነው ጠንክሮ ሰርቶ ያን ማምጣት ይቻላል የሚል እምነት አለኝ ከመዋቅር ጋር ተያይዞ ሁሉም ጋር ክልል ያለበት ቦታም ሁሉም ጋር ጥያቄ አለ ሰርቪስን ወደ ህዝቡ ለማቅረብ ወደፊት ጠንክረን ቀበሌዎች ላይ ከሰራል እና ህዝቡ ሰርቪሱ እንዲደርሰው ካደረግን ልማት ካረጋገጥን ኢትዮጵያኖች ሁሉም ቦታ በነጻነት በደንብ ሰርቶ የሚቀየሩበትን አውድ እየፈጠርን ከሄድን እነዚህን ችግሮች በላቀ ደረጃ እንሸጋገራለን የሚል የጸና እምነት ነው ያለኝ ከዛ ውጭ ግን ብዙ ጊዜ አደረጃጀቶች ላይ ሲቆለሉ ወጪና ድካም ነው ማለት ነው ልማት መስራት አይቻልም አብዛኛው የክልል በጀት የእኛን ጨምሮ አብዛኛው ወደ ደሞዝ ነው የሚሄደው ልማት እየሰራ አይደለም ያንን የሚቀይር አሰራር መከተል ይገባናል እሱን እያደረግን ልማት እያፋጠንን የኢትዮጵያን ደግሞ በጣም እያጠናከርን እነዚህ ያሉትን ክፍተቶች ያሉትን ችግሮች እየፈታን ከሄድን የሚፈለገውን ለውጥ ማምጣት ይቻላል የሚል ጽኑምነት ነው ያለኝ ስለተገናኘን እጅግ በጣም ደስ ብሎኛል